اللي يتشون كتبت أمريكا እሺ ሊቀ ጉባኤ ቀሲስ ዝናቡ በቺካጎ የደብረ መለት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ እንዲሁም በምዕራብ አሜሪካ በቺካጎ ሀገረ ስብከት የካህናት አስተዳደር መምሪያ ኃላፊ የተወደዳችሁ በላይኑ ላይ ያላችሁ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ቅዱሳን አባቶቻችን ምእመናን፣ እናቶችም ምእመናት በእግዚአብሔር ፍቅር እንዴት ዋላችሁ? በያላችሁበት በያላችሁበት እንዴት አመሻችሁ? እግዚአብሔር እንደሰን እንደሰነበታችሁ? እግዚአብሔር ይመስገን። እመቤታችን ወላዲተ ቃል ሳሊተ ምሕረት ተወልዳችን ጋራ ትሁን። እንግዲህ ወደ ትምህርቴ ከመግባቴ በፊት አንድ መዝሙር ዘምራለሁኝ። ያው እኔታ ሊቀ ጉባኤ እና ጉባኤውን አስፈቅዳለሁ። መቤታችን በመካከላችን ትገኝልን። እንዲሁም በኋላ ቅዱስ ሚካኤል በኋላም ደግሞ አንድ መዝሙር ተፈቀደልኝ መዘመር እወዳለሁ። መዘመረው የመምህር ዘበነ ለማን መዝሙር ነው። እሱም ያው ነይ የሚለውን መዝሙር ነውና ሁላችንም እንግዲህ ስራ ምን ሰራ ከሆነ በያለንበት ያው እንግዲህ እንደምናቀው ስልክ ነው የምናደምጠውና እንደው ስልኳንም በሰነ ስርዓት ወንበር ላይ ቁጭ ብለን ሶፋ ላይ ሶፋን ባይኖር ወንበር ላይ ስራዬ ብለን አዎ እንደው በእውነት ስራዬ ብለን የሰዓት የእግዚአብሔር ሰዓት ነው። የሰዓት የመቤታችን ሰዓት ነው። ይሄ ሰዓት የቅዱሳን የሊቀ መላእክት የቅዱስ ሚካኤል ሰዓት ነው። የሰዓት የመንፈስ ቅዱስ ሰዓት ነው። ይሄ ሰዓት የምንማማርበት ሰዓት ነው። ይሄ ሰዓት ኃጢአታችንን ሁሉ ስንቀባጥር ውለናል ብዙ ነገሮችንና እንደዚህ ሰዓት የእግዚአብሔርን ድምጽ የምንሰማበት ሰዓት ነው ብለን እንደው ለእግዚአብሔር ክብር መስጠት አለብን። ምክንያቱም አለያ እንደ ወደ ላይኑ ባንገባ ይሻላል። እና የሰዓቱ የእግዚአብሔር ሰዓት መሆን አለበት። ስልኮችም ሊደወሉ ይችላሉ። እቺን ሬድን እንትኗን አንድ ስንል ወደ መሸች ይገባልና አጠቃላይ ሰዓቱ የእግዚአብሔር መሆን አለበትና ለእግዚአብሔር ልባችንን እንድንሰጥ እመቤታችን ድንግል ማርያም ትፍቀደልን። ነይኒ ማርያም ነይኒ ድንግል ሆይ ነይኒ ያኔ ሳትባህር ያኔ ሳትባህር ከቶ እንዳላይ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ ሳትባህር ያኔ ሳትባህር ከቶ እንዳላይ በሐመረ ነው የተመሰልሽ በአሮን በትር የተመሰልሽ የምስራቋብር ቶሎ ድረሺ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያ
ያንስ አፈር ከቶ እንዳላይ በተራራማ በኤፍሬም ሀገር እንግዳዬ ሆሁሽ ሌልሳ ቤት በክብር ነይልኝ ወደኔ ነይልኝ ወደኔ ከአንቺ ጋር ልኑር ነይ ነይ ሁላችሁም ዘምሩ በመንፈስ በአንድ ላይ ሆናችሁ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ከቶ እንዳላይ ዓለም ከብዶብኝ ተጨነቅያለሁ ሐዘን በዝቶብኝ ብቸኛ ሆኛለሁ አረነይ ድንግል ሆይ እጠራሻለሁ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ከቶ እንዳላይ ጥበቡ አንቺ ነሽ ለሲዶን ዲስ ነይ ብሎ ሲጠራይ ሱላማጢስ አትጥፊ ድንግል ሆይ አትጥፊ ድንግል ሆይ በእጅሽ ልታዘዝ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ከቶ እንዳላይ ምስጢር የገለሽ ለሕርያቆስ ፈጥነሽ አማለሽ በቤተ ዶኪማስ ነይልኝ እናቴ ልቤ ይፈወስ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ከቶ እንዳላይ ድንግል ቀርባለች ጮኸቴን ሰምታ የኃጢአቴ ገመድ እስሩ ተፈታ አከብራታለሁ ልጇ በልልታ ሁላችሁም በልልታ አከብራታለሁ ልጇ በልልታ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ያንስ አፈር ከቶ እንዳላይ ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያንስ አፈር ከቶ እንዳላይ። እሺ ጨርሻለሁ። የተወደዳችሁ ምእመናን መዝሙሩን እንግዲህ ወደ ትምህርቱ ነው የምገባው። የትምህርት የርዕስ የሚሆነው ከቤት ወደ ቤት አትተላለፉ የሚል ነው። ሰማለሁ የኔ ጌታ? አይ ሰማለሁ የሚል አንድ ሰው መኖር አለበት። እንግዲህ የተወደዳችሁ ምእመናን መጋቤ ሐዲስ እሸቱ ምን አደ ነገር ተናግረዋል። እዚያ ወዲያ ጥግ ላይ ያላችሁ ወደዚህ ጠጋ ጠጋ በሉ ብለው አንድ ቋንቋ አስቀምጠዋል። የቅኔ መምህራችን ናቸው ዘዋይ። እና ምን ለማለት ነው? ስልኩን አሽቀንጥራችሁ ወዲያ እንዳትጥሉትና እንደው ጠጋ ብላችሁ ወደ ስልኩ የእግዚአብሔርን ነገር እንድናደምጥና እንድንሰማ ነው። አይነ ስውሩም ማለት እንትኑ እኔም ማላያችሁ እናንተ የምታዩ እንደማለት ነው። አሁንም እኔም ማላያችሁም እናንተም አታዩኝም።
የምንነጋገረው በቀጭኑ አሽቦ ነው እና የእግዚአብሔር መንፈስ ጥበቡንና ምስጢሩን ይገለጥልን እደግመዋለሁ ከቤት ወደ ቤት አትተላለፉ የተመርታችን ርስ ከሰማችሁኝ አንሚውት አድርጋችሁ ይሄ ቃል የት ይገኛል ብዬ ልጠይቃችሁ ነው ከቤት ወደ ቤት አትተላለፉ የሚለውን ቃል አንድ ሰው ይንገረኝ መጽሐፍ ቅዱስ የምናነብና የሁሉም ስልክ ምን ይሆናል የሁሉም ስልክ ተዘግቷል መስማት ብቻ ነው እርሶ ይቀጥላል ከቤት ወደ ቤት አትተላለፉ እሺ አመሰግናለሁ ይህ ቃል የሚገኘው በሉቃስ ወንጌል ምዕራፍ 10 ቁጥር 7 ላይ ያለ ይሆናል አነባዋለሁ ቃሉን ከምዕራፍ 10 ቁጥር 1 ጀምሮ ከዚህ በኋላ ወምዝ ሐሬ እግዚአብሔር ካልአነ ሰባ ወፈነሙ በበክሬቱ ቅድመ ገጹ እስተ ኩሉ አይጉር ወባሁርት ሐባሃለው ይባ ከዚህ በኋላ ጌታችን ሌሎች ሰባ ሰዎችን መረጠ ነው ሰዎች ነው እንግዲህ ደቀ መዛሙርት አላለም ምእመናንን ኢንክሉድ ምእመናንንም ካህናትንም ሊቃነ ጳጳሳትንም የሰንበት ተማሪዎችን ደቀ መዛሙርትንም አጠቃላይ የእንትን የሚል ነው እና ከዚህ በኋላ ጌታችን ሌሎች ሰባ ሰዎችን መረጠ መመረጠ ነው አሁን እዚህ ጋር መረጠ ሁለት ሁለት አድርጎም በፊቱ ሊሄድበት ወዳለው አገርና መንደር ላካቸው ጌታ ኢየሱስም መከሩ ብዙ ነው ሰራተኛው ግን ጥቂት ነው እንግዲህ ለመከሩ ሰራተኛ ጨምሮ ይልክ ዘንድ ባለመከሩን ለመኑት ማቴዎስ 9 ቁጥር 37 እና 38 እናገኛለን ዮሐንስ 4 ቁጥር 35 ላይ ምን ነገር በተሞክሾው ማለት ተመሳሳይውን እናገኛለን ማለት ነው ሄዱ እነሆ እኔ እንደ በግ በተኩላዎች መካከል ልካቸዋለሁ ከረጢት ሰልቻ ጫማ ምንም አትያዙ በመንገድም ማንንም ሰላም አትበሉ ወደ ገባችሁበት ቤትም አስቀድማችሁ ለዚህ ቤት ሰዎች ሰላም ይሁን በሉ ከዚያ የሰላም ልጅ ቢኖር ሰላማችሁ ይደርበት ያለዚያ ሰላማችሁ ይመለስላችሁ ከዛ ቤት ተቀመጡ ከነሱ የተገኘውንም ብሉ ጠጡ ለሚያገለግል ዋጋው ይገባዋልና ከቤት ወደ ቤትም አትበሉ ምራፍ እዚሁ ሉቃስ 9 ምራፍ 9 ቁጥር 4 ዘዳግም 24 ቁጥር 14 ላይ ተመሳሳይ ማለት ነው ወደ ሀገር ከገባችሁ የዚያች ሀገር ሰዎችም ከተቀበሏችሁ ያቀረቡላችሁን ብሉ በውስጧ የሚገኙትን ድውዎችን ፈውሱ የእግዚአብሔር መንግስትም ወደ እናንተ ቀርባለች በሏቸው ግን ወደ ሀገር ከገባችሁ የዚያች አገር ሰዎችም ካልተቀበሏችሁ ወደ ሜዳ ወጣችሁ የግራችሁን ትቢያ አራጩ እንግዲህ እያላችሁ ከግራችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን ነገር ግን የእግዚአብሔር መንግስት ወደ እናንተ እንደደረሰች ይህንን ወቁ እንግዲህ እስከ 12 ቁጥር ነው ያነበብኩት ዋናው ፖይንቱ ግን ከዚያ ቤት ተቀመጡ ከነሱ የተገኘውን ብሉ ጠጡ ለሚያገለግል ዋጋው ይገባል ከቤት ወደ ቤትም አትበሉ ነው የሚለው ዋናው ሬጉላር መጽሐፍ ቅዱሱ የሚለው ግን አትተላለፉ ነው የሚለው አትተላለፉ ይሄ በአዲስ ኪዳኑ ነው ያነበብኩትና ወገኖቼ ይስማችኋል አንድ ሰው ይስማል የሚለኝ ፈልጋለሁ ማሊቃ ጉባኤ ይተሰማ ማሊቃ ተሎርሶ ይስማ አዎ እና እንግዲህ ከቤት ወደ ቤት አትተላለፉ ያላቸው እዚህ ጋር ሰዎችን መረጠ ነው የተመረጡትን ምእመናንን ብያቸዋለሁ ካህናትንም ብያቸዋለሁ ሊቃነ ጳጳሳትንም ብያቸዋለሁ ደቀ መዛሙርትንም ብያቸዋለሁ የሰንበት ተማሪዎችንም ብያቸዋለሁ ዲያቆናትንም ብያቸዋለሁ ሁሉችንም ነው እንግዲህ የተመረጡ እንደው በአጠቃላይ
የተመረጡ ሰዎች ማለት ነው። በተለይ በዚህ ዘመን ይገባናል ይቋንቋ የተመረጡ ሰዎች እግዚአብሔር ሰዎች ሆኑ እግዚአብሔር የመረጣቸውን ሰዎች እግዚአብሔር ያከበራቸውን ሰዎች አሁን እዚህ ጋር ምን ላይ የተመረጡ የሚሉ ማለት ነው። የተመረጡ ሰዎችን ሌሎችንም ይላል እንደው ሌሎችንም ይላል እና ከአይዛብም የሚመጡ ሰዎች እንዳሉ ነው። አውዚ ሰባናቸው ከሰባው ጋር ሌሎች ደግሞ የሚጨመሩ ሰዎች አሉ ምእመናን። በዚህ ላይ ያውን ጥቂቶቹን እንገኝ ይሆናል። አው ዘመኑ ያመጣልን ቴክኖሎጂው ያመጣልን ጥበበኞች ያመጡት ላይን ነው ላይንን በለው ወይም ደግሞ መስመርን በል ይቅርታ እና በዘመናዊው ነው እና ምንድነው ይሄን ትምርት ሰምተው የእግዚአብሔርን ቃል ሰምተው ከሌላ ምስጢር የሚጨመሩ ይኖራሉ ብዬ ነው ማምነው። የእግዚአብሔር ሰዎች ክርስቲያኖች ብቻ የሚጨመሩበት ነው። ዋዛ ፈዛዛ ቢሆንበት ያው ጥለቀለቃል ንበል። ግን የእግዚአብሔር ነገር ታቃላችሁ ክርስቲና በክርስትና ህይወት ፈቃደኝነትን ይጠይቃል። ለምሳሌ በዚህ ላይ ገብቶ ለመስማት ፈቃደኝነትን ይጠይቃል እና ክርስቲያናዊ ህይወትን ይጠይቃል። ሐዋርያትም ያለ ጊዜያቸው እንዳይሄዱ አትሂዱ፣ ራሳችሁን ወጥቡ፣ እግር አታብዙ ነው የተባሉት እዚህ ክፍል ላይ። እግር አታብዙ፣ እግራችሁን ቆጥቡ፣ ያገኛችሁትን እየበላችሁ ተቀመጡ እና ከቤት ወደ ቤት አትተላለፉ፣ ጥንቃቄ ማስተዋል ይኑራችሁ፣ እስካለ ፍጻሜ ድረስ ከእናንተ ጋር ነኝ ያለ እግዚአብሔር ከሐዋርያትም ከምእመናንም ጋር ዛሬ ከእኔም ከእናንተ ጋር ነው። እና ምእመናን ከቤት ወደ ቤት አትተላለፉ የሚለውን ሜይን ፖይንት ነው የሚይዘው። እንግዲህ አባቶቻችን አትተላለፉ ማለት ጥንቃቄ አድርጉ ነው። በተለያየ አሁን አማርኛ ጥንቃቄ ነው። አባቶቻችን ቅዱሳን ምእመናን ደግሞ በጥንቃቄም ክበሩ ይላሉ። እና በአጠቃላይ ስናይ ከቤት ወደ ቤት አትተላለፉ ማለት አሁን ያለንበት ሲቹዌሽን ነው ወገኖቼ። አሁን ያለንበት የሚያስጠላ ግራ የሚያጋባ ዘመን ነው። ታውቃላችሁ ያለንበትን ሁኔታ፣ ያለንበትን ጊዜ፣ ያለንበትን ወቅት። የጥበበኞችን ጥበብ አጠፋለሁ ያስተዋዮችንም ማስተዋል ጋርዳለሁ የተባለበት ዘመን አሁን ነው ወገኖች። ስለዚህ ከቤት ወደ ቤት አትተላለፉ ማለት በአጠቃላይ ደቀመዛሙርቱን ያለ ጊዜያችሁ ህይወታችሁን እንዳትሰጡ፣ እንዳትሞቱ፣ ጥንቃቄ አድርጋችሁ እግዚአብሔርን መንግስት ስበኩ ነው የተባለ ብሎ ነው የነገራቸው። እና እኛም ያለ ጊዜያችን ህይወታችንን እንዳናጣ ጥንቃቄ እንድናደርግ እናቶቻችሁ በዚህ ሀገር መጥተው ይኖራሉ እና ሰምታችሁትም ይሆናል። አንድ ነገር እናገራለሁ። አንድ እናት እዚህ ሀገር መጥተው ይኖራሉ እና ቡና በሀገር ቤት እንግዲህ ታውቃላችሁ በሀገራችን ቡና ጠጡ እየተባለ አንዱ ጋር አንድ ቀን ይፈላል፣ አንድ ቀን አንዱ ጋር ይፈላል፣ ቁርሱም ሁሉም ነገር አለ። ናዚ መተው አንድ እናት እንደው ይጨንቃቸዋል እና ልጃቸው ወደ ስራ ይሄዳሉ። እሳቸው ግን ቀን ላይ ቡና ያፈሉና ፈንድሻውን ሁሉን አድርገው አስተካክለው
እንዴት ብቻ ነው ተጣጣለው ብሎ ይቀጥለው ጎረቤት ያንኳኳሉ ከቤት ወደ ቤት ተላልፈው ማለት ነው እና ከዛ ሲያንኳኩ ምንድነው ሴትዮ ብለው ቋንቋ ማይችሉም ፖሊስ ይጠራሉ ይባላል ወገኖቼ እና አሁን የለ ማለት ያው ሴትዮዋ ፖሊስ ወሰዳቸው ልጁ ልጃቸው ተጠሩ ይባላል ከስራ እና እንደዚህ አይነት አፕን ያደርጋል አሁን ከቤት ወደ ቤት አትተላለፉ ማለት ያለንበት ወቅቱ ፈታኝና አስቸጋሪ ስለሆነ የሚያዋጣን የተሰበረ ልብ ይዘን ወደ እግዚአብሔር ተላልፎ ለኔና ለናንተ ወደ ሰጠው አምላክ ወደ ተሰጠው አምላክ በፍጹም ልባችን በፍጹም ፍቅር መቀረብ አለብን ወገኖች ተላልፎ የተሰጠ ማን ነው የድንግል ማርያም ልጅ ለኔና ለናንተ ኃጢያት አይደለ ሰማላችሁ ይመናል የሚያዋጣን እሱ ነው አሁን ዛሬ በምን አይነት ሲቹዌሽን ላይ እንደዋል እግዚአብሔር ያቀናል ያንዳንድ ማያገባን ገብተን ሰውን ስናመነጥል ሰውን ስናማ በሰው ላይ ክፉ ነገር ስንጎነጉን ይሄ መከረኛ ዩቲዩብ አለ መከረኛ ፌስቡክ አለ አንዳባት ፌስቡክ ብለውታል እንኳን ምን ፌስቡክ ነው እንጂ ብላችሁ ጥሩት ጥሩ ነገር የማይነገርበት የእግዚአብሔርን ቅዱሳን ምእመናን ከኃጢአት ከጽድቅ ወደ ኃጢአት የሚመራ ወገኖቼ አሁን ቅድም እንደነገርኳችሁ መጋቢ ሐዲስ እሸቱ መርጌታ እሸቱ እንደተናገሩት እኔም ማስተላልፈው እግዚአብሔር ቤተክርስቲያን ሁኜ ነው ቅድስት ድንግል ማርያም ኪዳነ ምሕረት ቤተክርስቲያን በላይ ያሰመ ቤቷ ውስጥ ሁኜ ነው ቤቴም አይደለም አሁን ምን አይነት ላይ እንዳለን ራሱ እግዚአብሔር ያያናል ምን አይነት እንደምናስብ እንዳውም በአሁኑ ሰዓት ልባችን ጠጥሯል የባሰውኑ ልባችን ጠጠረ ልባችን ድንጋይ ሆነ ስንቶቻችን ቆርበናል ስንቶቻችን ወደ ቅዱስ ስጋውና ወደ ክቡር ደሙ ቀርበናል አዎ እንደውም ስንል የተለያየ መይመናል በዚህ ሰዓት መጻጓ አካባቢ ነው ምኩራብ አካባቢ ሆነ አፕን ያደረገው ከዛ ጀምሮም ይመናን ተስፋ ቆርጠውም ሳይሆን እግዚአብሔር ያድነናል ከዚህ በሽታ ያሻግረናል ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም እንዲያሻግረን ብለው ንስሐ ገብተው የሚቆርቡ ይመናን ብዙዎች ናቸው ወገኖች ይመናን ብዙዎች ናቸው ከዛን ሰዓት ጀምሮ እና ምን ያህል ልባችን ለእግዚአብሔር ተዘጋጅቷል ለቅዱስ ቁርባኑ ለቅዱስ ስጋው ለክቡር ደሙ ምን ያህል አሁን በዚህ ላይ እና የምንሰማ ምእመናን በቃኩ በቃ እንዴ ብፁዕ ቅዱስ አቡነ ጳውሎስ ሱዳን ሀገር ደብርኩ እዚያ ከተመለስኩ በኋላ እዚያ 4 ኪሎ ቅዱስ ማርያም ድንግል ማርያም ቤተክርስቲያን ጾመማ ፀሐዩ ገብቷል ማነው ፀሐዩ አቆልቁሎ ሊገባባችሁ ነው እና ቁረቧሉ እንዴ ለምንድን ነው በጾመ ማርያም ያልቆረበን ምንድን ነው እና ወገኖቼ ምእመናን ያለን እጣ ፈንታ አሁን ስለ ሰው ማውራት ሳይሆን ስለ ሌላ ማውራት ሳይሆን ስለ ራሳችን ምን አይነት ሁኔታ ላይ ነው ያለነው ዓለም ምን እየሆነ ነው ተስፋ አድርገን የመጣንበት ዓለም እንቆቅልሽ ሆኗል ስለዚህ አሁን ከቤት ወደ ቤት ሳንሄድ በራሳችን ቤቱንን መዳን አለብን ማለት አለብን ያው ቤተክርስቲያን እንደሆነ ከቤተክርስቲያን አባረረን ሰይጣን
አሁን ይሄ ላይን የተፈጠረው በዚህ ምክንያት ነው ታቃላችሁ ስለዚህ በእውነት በመግቢያዬ ላይ አልተናገርኩም ሊቀጉባዬ ዝናቡ ዛሬ ሳይሆን የምንተዋወቀው ዘዋይ ሐመረ ብርሃን ቅዱስ ገብርኤል የመጀመሪያ ስገባ የተቀበሉኝ ታላቅ ወንድሜ ታላቅ አባቴ ናቸው ዛሬ የምናስታውሰው ኦ ግዙ አይርፍ ነፍስ አቡነ ፓትርያርክን ባስሊዮስ ቴዎፍሎስ ተክለ ሃይማኖት አውሎስ ኦ ግዙ አይርፍ ነፍስ አቡነ ሊቀ ጳጳስን ጎርጎሪዎስ ማን የነበረ ማን ያርዳ የነበረ እዛው ነበርኩ ወገኖቼ እና ነፍሳቸውን ይማረልን ብፁ አባታችን አቡነ ጎርጎሪዎስ ዛሬ 30 አመታቸው ነው ልጆቻቸውን ብዙ ሰዎች ግን ሳውቋቸው መቼም የተከተሏቸው ብዙ ሰዎች አሉ የመጀመሪያ እዚያ ቦታ ላይ መኪና አደጋ በእውነት ህይወታቸው ካለፈ በኋላ አንድ ደግ አባት ብፁ አቡነ ሰላማ የባሪያው ሀገረ ስብከት የመጀመሪያ ሊቀ ጳጳስ የደረሰ እሳቸው ናቸው የገነዟቸው እሳቸው ናቸው እኔ እዛው ነበርኩና ከዛ በኋላ ነው ፓትርያርኩ ብፁ ቅዱስ አቡነ መርቆሪዎስ ብፁ አቡነ ዜና ብፁ አቡነ ገሪማ ከዚያ በኋላ ነው የመጡት ብዙ ሊቃነ ጳጳሳት እና ወገኖቼ እንደነዚህ ቅዱሳን አባቶች ጻቡነ ዜና ማርፈዋል ጻቡነ ገሪማ ማርፈዋል ሌሎቹም የነበሩት አባቶች አልፋልና እናልፋለን ዛሬ ከቤት ወደ ቤት አንተላ ሰማለሁ አሁን ተመልሰው ተጥሎ እሺ ይቅርታ እና ምንድነው ከቤት ወደ ቤት አንተላለፍ ስንል ኃጢያት አንስራ ነው ባጠቃላይ የሰው ቤት ገብተን አንማ ሰዎችን ያለ ስማቸው ስም አንስጥ አንተላለፍ እግዚአብሔር ተላልፎ መድኃኔዓለም ኢየሱስ ክርስቶስ ተላልፎ የተሰጠው ስለኔና ስለናንተ ህይወት ነው እና አምላካችን እግዚአብሔር እንዳላበዛ ሰዓት ሊቀጉባይ ሊቀጥል ወይስ አንተን አለው ተምሻለ አዎ እና አምላካችን እግዚአብሔር ምሕረቱ ብዙ ፍቅሩ ብዙ ቸርነቱ ብዙ ነውና በምሕረቱ ብዛት እቤቱ እንደገና ተመልሰን ወይ እግዚአብሔር ቸርነቱ ብዙ ነው ምሕረቱ ብዙ ነው ለዚህ አበቃን ወደ ቤቱ መለሰን በነጻነት ቆመን እንድናስቀድስ ፈቀደልን እንድንጸልይ ቤት ውስጥ ጣኑን እንድናሸት እንድንመገብ በመስቀሉ እንድንታሽ አደረገን ብለን ለእግዚአብሔር ለአምላካችን ምስጋና እንድናቀርብ እግዚአብሔር ጸሎታችንን ይስማ ወገኖቼ ይመናል ዛሬ እኮ ከወንጀሉም ተለይተናል አንሳለምም ከመስቀሉም ተለይተናል አንሳለምም ከታመረ ማርያምም ተለይተናል አንሳለምም እና ምን አይነት ሲቹዌሽን ላይ ምን አይነት ሁኔታ ላይ እንዳለን እንግዲህ ልብ አይን አይቶ ልብ ይፍረድ ነው ወይም ልብ አይቶ ልብ የሚባል ነገር አለና ወገኖቼ ምእመናን የተከበራችሁ በዚህ ላይ ላይ ያላችሁ ክቡራን አባቶቻችን ቅዱሳን ካህናት ደብረ ምሕረትን ቅዱስ ሚካኤልን የሚመሩ ሊቀ ጉባኤ ታላቁ አባት ከጸባይ ጋራ በእውነት ከተትና ጋራ ክህነት ሲሰምር እንደዚህ ነው ወገኖቼና
እግዚአብሔር ክነቶን ያስምርልን ደግሞ አይን ላይን ያገናኘን የምጋ መጥተው እንዲባርኩኝ እናንተም ጋር መጥቼ እንድባርክ እግዚአብሔር መልካም ፈቃድ ይሁንልን አምላካችን እግዚአብሔር አገራችን ኢትዮጵያን ይባርክ አገራችን ኤርትራንም ይባርክ ይጣበቅ እና ሁላችንንም እግዚአብሔር ይባርከን ከተፈቀደልኝ አንድ መዝሙር ደግሞ በዚሁ እንድዘምር ከተፈቀደ ዘምሬ ትምርቴን አጠቃለላለሁ ሊቀ ጉባኤ እሺ ዘምር አዎ እሺ እንግዲህ አሁንም ዘምረው የቅዱስ ሚካኤል ታቦቱም ቤተክርስቲያኑም ቅዱስ ሚካኤል ስለሆነ እናንተ ጋር ቅዱስ ሚካኤልን ዘምራለሁኝ ለመዘምር በአብ በወልድ በመንፈስ ቅዱስ ስም በቅዱሳን መላእክት በጻድቃን በሰማያት በወላዲተ አምላክ አማላጅነት አምነን እንዘምራለን ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃይ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃይ አንተ ስለሆንክ ሚካኤል የአምላክ ባለሟል ሚካኤል ልመና ፈጥኖ ሚካኤል ከአምላክ ያቀርባል ሚካኤል የዋ መልአክ አዛይለ ሰው ምልጃ ፈጣነው ለምናምነው ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃዬ ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃዬ ደዌ ጸናበት ሚካኤል ባንተ ይድናል ሚካኤል አደባባይ ሚካኤል ምስክር ሆኗል ሚካኤል ከቤት መጥቶ የተማጸነ በቃል ኪዳን ሕይወቱ ዳነ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃዬ ከአምላክ ተሰጥቶ ሚካኤል ክብርህ ያበራል ሚካኤል ለጎስቋላው ሰው ሚካኤል መጠጊያ ሆኗል ሚካኤል ትልቅ ትንሹ ደሃው ሀብታሙ ለምኑ አግኝቷል ከአምላክ በስሙ ትልቅ ትንሹ ደሃው ሀብታሙ ለምኑ አግኝቷል ከአምላክ በስሙ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃኝ በብሉይ ኪዳን ሚካኤል ከአምላክ ተልከ ሚካኤል ሕዝበ እስራኤልን ሚካኤል ነፃ ያወጣ ሚካኤል በአዲስ ኪዳንን ድንቅ ስራለህ በታምራት ትፈውሳለህ በአዲስ ኪዳንን ድንቅ ስራለህ በታምራትም ትፈውሳለህ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃኝ ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ራዳኝ ማስጠበቃኝ ባለመድኃኒት ሚካኤል ያቃተውን ሚካኤል
ሰዋሽ ጸበል ነህ ሚካኤል ሁኖኛል ኃይል ሚካኤል እንደ መጻጉ ድነት አገኘው ፈውሰኸኛል ባንተ ተመካው እንደ መጻጉ ድነት አገኘው ፈውሰኸኛል ባንተ ተመካው ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፍጥረት ባዳይ ማስጠበቃዬ አምላካችን እግዚአብሔር በእውነት ቅዱስ ሚካኤልን ጠበቃ አድርጎ ይላክልን ቅዱስ ገብርኤልን ጠበቃ አድርጎ ይላክልን እኛ አቅም የለንም ጉልበት የለንም ብርታት የለንም ብርታታችን እግዚአብሔር ነው ወገኖቼ በእውነት እኛ በመናደርገው የጽድቅ ስራም አይደለምና ሚካኤልን ይላክልን ሚካኤልን ይላክልን ገብርኤልን ይላክልን ምንም ተስፋ የለንም ተስፋችን እግዚአብሔር ነው ሚካኤልን ይላክልን ሚካኤል ልኮ የመረት መልአክ ነው መረቱን ከሱ መልአኩን ልኮ ከሲቀመጣብን በእውነት ከሚያስፈራን ከሚያስደነግጠን ነገር ሁሉ ያውጣን አናንያን አዛርያን ሚሳኤልን ቂርቆስን ከናቱ ከኢየሉጣ ጋራ ያል መልአኩን ልኮ ቅዱስ ገብርኤልን እንዳወጣ ያ ወደ ሰዓት ድምጽ አለ ጽህርት ሚፍለቀለቀውን በጋን ውስጥ አርገው ሰዎችን ሰው እኮ ክፉ ነው ወገኖቼ እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ ቅዱስ ቂርቆስንና ኢየሉጣን ወጣቱን ያወጣ እኔና እናንተንም ከዚህ ከመጣ ወረርሽኝ በሽታ እግዚአብሔር አምላክ ይታደገን በአሜሪካ ያሉትን ኢትዮጵያውያን ምእመናን ይታደግልን ኤርትራውያንንም ይታደግልን በአገራችንም ኢትዮጵያን ይታደግልን እግዚአብሔር አምላክ በእውነት ያዳህ ቋኒ በሽታ መጥቶበት እንዲሁ ነው እግዚአብሔር በእውነት ምረቱን ከላይ ካራያም መላእክት ልኮ በመላእክት ያርከፍክፍልን ምእመናኑን እግዚአብሔር ይባርከን እግዚአብሔር ይቀድሰን ወገኖቼ እንግዲህ ባጠፋው በተሳሳትኩኝ ፊታችሁ ዝቅ ብዬ ይቅርታ ጠይቃለሁ ሊቀ ጉባኤ ጨርሻለሁ እኔን ያባት በመሐከላችን ተገኝቶ